Selam selam, ጤና ይስጥልን የተወደዳችሁ የሽግር ታምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የጥር 19/2013 ዓ.ም የሽግር ታምስ ልዩ የመረጃ ጥንቅሮች እንደሚከተለው ተዘጋጅቷል። በዛሬው የመረጃ ጥንቅራችን የምንመለከተው ጉዳይ በኦሮሚያ ክልል በቀጣይ ምርጫ የታሰበውን አስፈሪ ጥምረት ይመለከታል። የዶክተር አብይ አህመድን ብልጽግና ከኦሮሚያ ክልል ለመመንገል አለያም በኦሮሚያ ክልል ለማሸነፍ የተወጠነው አዲስ ጥምረት ከወዲሁ እየታሰበበት መሆኑ ታውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ላለፉት ዓመታት ደጋግሞ ሲሞክሩትና እንደበጋጉም መልሶ ሲተንባቸው ነበርን ጥምረታቸውን በመጪው ምርጫ ሊደግሙት እንደሚችሉ ያስተውቁት። ይህን ጉዳይ በሚከተለው ጥንቅር እንዳሰዋለን። እንደተለመደው ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። ዜናዎቻችንን፣ የመረጃ ጥንቅሮቻችንን፣ ትንታኔዎቻችንን ላይክ፣ ሼር እንድታደርጉ ሽግር ታይምስንም ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ባለፉት የለውጥ ዓመታት ከጻይ በታች አሉ የሚባሉ ድሎች የተሰጣቸው ፓርቲዎች እንደሆኑ ይነገርላቸዋል። ነገር ግን ያገኙት ስጦታ ወደ እርግማን የተቀየረባቸው ያክል በሶተኛ ሆነው በየጊዜው ቅሬታ ሲያሰሙ ያለፉበት ጊዜ የለም። ላብነት ያክል ሁለቱ ጉምቱ የኦሮሞ ፖለቲካ ፓርቲዎች ተመርጫ ላይ ለመሳተፍ አጣብቂኝ ውስጥ መሆናቸውን ደጋግመው የሚናገሩበት ቅሬታቸው ነው። ከህወሓት ውድቀት በኋላ ከተቻለ የኢትዮጵያን ፖለቲካ በህዝብ ብዛትና በጉልበትም ጭምር የኢትዮጵያን የፖለቲካ ሚዛን ጠቅልሎ ለመውሰድ የዶክተር አብይ አህመድን መደመር መር የፖለቲካ ሐሳቤ በኦሮሚያ ምድር ፍሬ እንዳያፈራም የኦሮሞን ብሔረተኝነት አግንኖ በመውጣትም ጭምር ከፍተኛ እንቅስቃሴ ሲያደርጉ ነበር ሲሆን ከቅርብ ወራት በኋላ ግን ይህሉና ችግር ተጋርጦብናል ከሚል ስሞታ በቀጣይ ምርጫ አንሳተፍም እስከሚል ማስጠንቀቂያ ያዘለ መልእክት እስከ ማስተላለፍ ተሽጋግሮም ነበር። የዶክተር አብይን ወይንም ብልጽግና ፓርቲን ድጋፍ ኦፌኮና ኦነግ በሚያዘጋጇቸው ህዝባዊ ጥሪዎች ከሚገኘው ህዝብ ጋር ሲያነጻጽሩ የነበሩት ፓርቲዎቹ ዛሬ በተናጠል ቆሞ ለመጪው ምርጫ ለመወዳደር አቅቶናል ያሉ መስለዋል። ለዚህም ነው ኦፌኮና ኦነግ በቀጣይ ሀገር አቀፍ ምርጫ ተዋህደው ሊቀርቡ እንደሚችሉ ያስታወቁት። የሁለቱ ፓርቲዎች በአመራር ደረጃ የብልጽግና ፓርቲ መስረታን በይፋ ሲቃወሙ እንደነበረ ይታወቃል። ከዚህ ባለፈም በኦሮሞ የፖለቲካ ሂደት ውስጥ አሉ የሚባሉ ጉምቱ ሰዎችንም ወደ ፓርቲያቸው ሲሰበስቡ እንደነበረም ይታወሳል። በኦሮሞ ህዝብ ከፍተኛ ድጋፍ እንዳላቸው የሚናገሩትና በፖለቲካው ተቀባይነት ያላቸው ሰዎችን እንደያዙም የሚነገርላቸው ኦነግና ኦፌኮ በስድስተኛው ሀገር አቀፍ ምርጫ መሳተፋቸውንና አለመሳተፋቸውን እስካሁን እንዳልወሰኑ ይናገራሉ። ዋነኛ ምክንያታቸው ደግሞ የፓርቲው ጉምቱ ሰዎች በእስር ቤት ስለሚገኙና በአዲስ አበባ አለን የሚሉትን የማዕከላዊ ጽህፈት ቤታቸውን ጨምሮ በተለያዩ የኢትዮጵያ ክፍሎች በተለይም በኦሮሚያ ክልል የሚገኙ ደጋፊዎቻቸው ጽህፈት ቤቶቻቸው በመንግስት የጸጥታ አካላት ታሽገውብናል በሚሉ ምክንያቶች ነው። ይሁን እንጂ ሁለቱ ፓርቲዎች የምርጫ ትብብር ስምምነት ማድረጋቸውም ተነግሯል። ከቀድሞ ሊቀመንበሩ ጋር ተያይዘው ለሁለት የተከፈለው ኦነግ በተለይ በኦሮሚያና በአማራ አካባቢዎች ተንቀሳቅሶ የእጩዎች ምርመራና ጽህፈት ቤቶችን መክፈት ላይ ከፍተኛ ችግር እየገጠመ መሆኑን ኢትዮ ኤፍኤም ዘግቧል። አቶ ዳውድ ኢብሳ የቀድሞ ሊቀመንበሩ በምርጫ ቦርድ ከተሰጠው ውሳኔ ውስጥ በቦታቸው ይቀጥሉ የሚለውን ብቻ በመቀበል ሌሎች ችግሮችን ለመፍታት ፈቃደኛ ለመሆናቸውን በተግባር እያሳዩ ነው ይላሉ። የኦነግ ቃል አቀባይ አቶ ቀጀላ መርዳሳ አቶ ዳውድ ለሽምግልናም አለመች ብለውናል የሚሉት አቶ ቀጀላ ባስቸኳይ ይህ ችግር ቢፈታልን ሌላው ቀላል ይላሉ። ደጋፊዎቻችን በእጅጉ ግራ ተጋብተዋል። ይህ ደግሞ በመርጫው ላይ አስፈላጊውን ድምጽ ለማግኘት ከባድ ሊያደርግብን ይችላል የሚሉት አቶ ቀጀላ ነገር ግን እንዲም ቢሆን ባስቸኳይ ጠቅላላ ጉባኤ በማድረግ ነገሮችን መቋጨት ቀዳሚ ተግባራችን ነው ሲሉ ማከራዋል። ከዚህ ባለፈ ግን እንደ ፓርቲ ተስፋ ሰንቀን በተለይ አራት ፓርቲዎች ሆነን ትብብር ለብሔር ፓርቲ ፌዴራሊዝም የሚል ጥምረት መስርተናል ሲሉ አቶ ቀጀላ መርዳሳ ያብራራሉ። ከኦፌኮ ጋርም ቢሆን በጋራ ለመስራት የትብብር ስምምነት ሰነድ ፈርመናልም ብለዋል። መንግስት የጠየቀነውን መሰረታዊ ነገሮች ካልፈታ በምርጫ መሳተፍ ለውጥ የለውም የሚሉት የኦፌኮ ተቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲና ከኦነግ ጋር የገባነው ስምምነትም ተፈጻሚ የሚሆነው በምርጫው መሳተፋችን ሲረጋገጥ ብቻ ነው ብለዋል። ኦፌኮም ሆነ ኦነግ በአዲስ አበባ የሚገኘውን የማዕከላዊ ቢሮአቸውን ጨምሮ በኦሮሚያ ክልል የተለያዩ አካባቢዎች የሚገኝ ቢሮአቸው እየተዘጋባቸው እንደሆነ ደጋፊዎቻቸውም በእስር ላይ እንደሚገኙ ነው ሁለቱም ፓርቲዎች ስሞታቸውን እያሰሙ የሚገኙት። ከዚሁ ጋር በተያያዘ የኦሮሞ ነጻነት ግንባር ኦነግ በቅርቡ ለኢትዮጵያ ብሔራዊ ምርጫ ቦርድ ለመጪው ምርጫ ይወክለኛል የሚለውን ምልክት አስገብተዋል። አቶ ዳውድ ኢብሳ ያስገቡትን የምርጫ ምልክት ግን አንቀበልም ብለዋል። ለሁለት የተከፈለውን የኦነግ ስብስብ ከሚመሩት መካከል ቃል አቀባዩ አቶ ቀጀላ መርዳሳ
ملكتو يغبا بأونغ مواكرن دارونانو يبارتي يزبغني نتالافي من ناقروت يه إتيبيا بيراي مرچا بورد باوتاو يغزي سرد عمسارات يبارتي وچ مرچا ملكت مرطا إيه تكناقونا مهونم بورد يغل تسال بزي مسارات اسكاون درس 45 بارتي وچ ملكتو جاچون ماس غباتا چه تغلل تسيون كنزي وست آندو يه أورمون تسانت كمبار أونغ ناو أونغ بريك أمنبرو آتو داود إبسا بكول يه مرچا ملكت ماس غباتون بوردو يغل تسابيونم كدرجتو أندان دامراروشكن تقاومو قط موتال ቀደም ሲል በኦነግ አመራር አባላት መካከለ አለመግባባት ተፈጥሮ ጉዳዩ በምርጫ ቦርድ መያዙ ይታወሳል። የፓርቲው ሊቀመንበርም ሆነ በሊቀመንበሩ ታግዷል የተባሉት ስራ አስፈጻሚዎች ህጋዊ የድርጅቱ አካላት ሆነው እንደሚቀጥሉ ብሔራዊ ምርጫ ቦርድ መግለጹ የሚታወስ ሲሆን የአመራር አባላቱ በምርጫ ምልክት ምክንያት ግን መግባባት እንዳልቻሉ ነው አልአይን የዘገበው። የኦነግ ቃል አቀባይ አቶ ቀጀላ መርዳሳ እንደሚናገሩት ከሆነ አቶ ዳውድ ያስገቡት የምርጫ ምልክት በአመራር ደረጃ ውይይት አልተደረገበትና ለድርጅቱ የማይመጥን መሆኑን ይናገራሉ። አቶ ዳውድ የምርጫ ምልክቱን ያስገቡት የድርጅቱን መዋቅር ተጠቅመው ሳይሆን የማይመለከተውን ሰው በመላክ እንደሆነ ነው አቶ ቀጀላ የሚናገሩት። ምልክቱ መግባት ያለበት ቀጥታ ብራሳቸው አለያም በግ ግንባሩን በሚወክል ሰሞን ይገባው እንደነበር አቶ ቀጀላ ገልጸው ምርጫ ቦርድ እየቀለደ ነው የሚል አስተያየት ሰጥቷል ብሏል አለአይን በዘገባው። ይሁን እንጂ ቦርዱ በሰጠው መግለጫ ህጋዊ ኃላፊነት በተሰጠው አካል ምልክታቸውን እንዲመርጡ በተጠየቀው መሰረት የድርጅቱ ሊቀመንበር አቶ ዳድ ኢብሳ የምርጫ ምልክት አስገብተዋል የተባለው ምልክቱ በሹፌራቸው አማካኝነት ነው የገባው የሚሉት አቶ ቀጀላ የገባው ምልክትና አጠቃላይ ሂደቱን እንደማይቀበሉት በመግለጽም ጭምር ቅሬታ ማስገባታቸውን አስተውቀዋል። አቶ ዳውድ ለኢትዮጵያ ብሔራዊ ምርጫ ቦርድ ያስገቡት የምርጫ ምልክት የቡና ፍሬንድ ሆነ የገለጹት አቶ ቀጀላ ቡና ብዙ ቦታ ስላለ ሌሎች አማራጭ ምልክቶችን መጠቀም ይቻል እንደነበር ተናግረዋል። ቦርዱ ሁለት ወገኖች በጋራ ጠቅላላ ጉባኤ እንዲያከናውኑ ታሳስ ላይ ውሳኔ ማስተላለፉ የሚታወስ ሲሆን ለዚህ ዝግጅትም ሁለት ወገኖች የሚገኙበት የመጀመሪያ ስብሰባ በኢትዮጵያ ብሔራዊ ምርጫ ቦርድ የስብሰባ አዳራሽ እንዲከናወን ወስኖ ነበር። ይሁንና የቦርዱን ውሳኔ አቶ ዳውድ ኢብሳ እንዳልተቀበሉት ነው አቶ ቀጀላ ገለጹት። በዚህ ጉዳይ ላይ አቶ ዳውድ ኢብሳ ስላስገቡት ምልክት እስካሁን የሰጡት መግለጫ የለም። የተወደዳችሁ የሽግርታም ቤተሰቦች የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁና መሰግነን በእያላችሁ በተሰና ጊዜ እንዲወልላችሁ ተመኘን። ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።